لوقاس 15 ላይ አንድ ታሪክ አለና ሁለቱ ልጆች ማለት ነው እና ትንሹ ተነስተው ድርሻ ፈለገ እና አባቱን ድርሻይ ሰጠኛል ግን ልጅየው ያልገባው ነገር አባቱ ከሚሰጠው በላይ አባቱ የሱ እንደሆነ አልገባ ከአባቱ ስጦታ ይልቅ አባቱ ይበልጥ አባቱ ካለው ስጦታው ራሱ አለው እና ድርሻውን ተቀበለና ሄደ መጨረሻ ላይ ምን ገባው ለካ ያባቱም ቢሆን ያልቀ እግዚአብሔር ሰጥቶነ ያልቀ መጨረሻ ማን ይቀራል እግዚአብሔር ድርሻችን እግዚአብሔር ርስታችን እግዚአብሔር Shine.
ይበልጣል አባትነት የትማልድም ከቤት ይበልጣል አባትነት ሆይ ተባረክ ርስታችን ሆይ ተባረክ